السلام عليكم ورحمة الله وبركاته ودنا يتكبراتشو يا خالي تيوب تكتاتايوش هتنا وندموش بيت سبوش عقر لجوش ودنا كورو إثيوبيا ويان እንደምን ሁላችሁ እንደምን አምሽታችኋል ሰላምታዬ በእያላችሁበት ድረስ ወንድማችሁ ኻሊድ መሐመድ አዋሚራ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ አንድ እንግዳ አለችኝ እንግዲህ ዛሬ ምን ገኘው ከጅዳ ኤምባሲ ዋና ቢሮ ነው እንግዲህ እህት የሩስ በመጀመሪያ ደረጃ ትላንትና ኤምባሲው ላይ ተገኝተ ነበር ደስ የሚል ፕሮግራም ተደርጎላት ነበር ኢቭን አምባሳደሩ ሳይቀሩ የተገኙበት ልዩ ሆነ የምስጋናና የመለያያ ፕሮግራም በጣም የሚገርምና አምባይ ተራጩበት ፕሮግራም ነበር ቹታችን የሩስ በኤምባሲው በጣም ብዙ ተሳትፎ የነበራት እህታችን ነች ያው አርአያ የምትሆነታችን ነች ያለችውም አሁን ኤምባሲ ነው ወደ ኢትዮጵያ ለተሄድ ስለሆነ አምባሳደሩ ሁሉ በተገኙበት በጣም የሽኝኝት ነው የሚባለው አይደል የሽኝኝት ፕሮግራም ሁሉ ተደርጎ በዛ በክብር እንግዳም ተገንተን ነበር የነበረው ሁኔታ በደንብ አይተናል ሁነት ስለሷ የሰማነውም ያየነውም በጣም የሚያስመሰግን ደረታችንን ነፍተን እኮ በጣም ብዙ መልካም ኢትዮጵያውያን አሉ ገና ሰውም አለ የሚያስብልበት አርአያ የሆነች እህታችን ነች የሩስ እንግዲህ ስለሷና ስለትውልድ ቦታዋ እንዲሁም ደግሞ አንዳንድ ጥያቄዎችን አቀርብላታለሁኝ ከእናንተ የሚጠበቀው ለዩቲዩብ ቤታችን አዲስ ከሆናችሁ ላይክ ሼር ሰብስክራይብ እንዲሁም ደግሞ የደወል ምልክቷን በመጫን ሁልጊዜ የምንለቃቸው ቪዲዮዎች ለእናንተ እንዲደርስ ያድርጉ እንግዲህ ደስ የሚል ቆይታ ይኖረናል እህቴ የሩስ ጋር እስኪ ሙሉ ስምሽን አስተዋውቂን እህቴ የሩስ ሙሉ ስሜ ኢየሩሳሌም ደምሴ ያ ተወልጄ ያደኩት ጅማ ዞን ማና ወረዳ ቀበሌ የቡ ይባላል ትንሽ ከተማ ውስጥ ነው ተወልጄ ያደኩት ደስ ይላል እንግዲህ ጥያቄዎቻችን ብዙ ናቸው ግን ያው ሜን ፖይንት ነው የምናነሳው አስፈላጊ ነገሮችን ከሷ አርአያ እንድንወስድ በሚል ስለሆነ የት አካባቢ ልጅ ነሽ የሚል ጥያቄም ተነስተው ነበር እሱ እንግዲህ ያው የጅማ ዞን ተብላችኋል ከመጣሽ ስንት ዓመት ሆነሽ እዚህ ሳውዲ አረቢያ ላይ ወደ ሳውዲ አረቢያ ከመጣው አንድ አመት ከአራት ወር ሆኖኛል ኦኬ ተቀላላ ከመጣሽ በአጠቃላይ ከመጣው አንድ አመት ከአራት ወር ኦኬ አዲስ ነሽ አዲስ ነኝ በአዲስ ኤጀንሲ ነው የመጣሁት ኦኬ እና እንዴት ነበር ሳውዲ አረቢያ እንዴት ሆነ ሳውዲ አረቢያ ያው ሁሉም ሰው ለስራ ለመለወጥ ከሀገሩ ወጥቶ ደስ ወደ የትኛውም ወደ አረብ ሀገር ይመጣል እኔም ወደ ጅዳ መርጬ መጥቼ ነበር እንደማንኛውም ሰው እንዳጋጣሚ ሆኖ አልተሳካልኝም ኦኬ መጥቼም የመጣውባቸው አሰሪዎቼ ጥሩ አልነበሩም ከነሱ ጋር ለመግባባት ተፈጠረ በኮሮና ወቅት ላይ ሁሉም ኦፊሶች ዝግ በሆኑ ሰዓት ነበር እና ከፊሌ ጋር ለመግባባት ሲፈጠር የመጣሁት ወደ ኤምባሲ ነው ወደ ፖሊስ ጣቢያ ጀምሮ ፖሊስ ወደ ኤምባሲ መጥቶ አስረክቦኛል ከመጣሁበት ቀን ጀምሮ ለ11 ወራት በኤምባሲ መጠለያ ውስጥ እገኛለሁ 11 ወራት አዎ ትልቅ ጊዜ ነው ያብዛኛው ጊዜ እዚህ ነው ያሳለፍኩት እንጂ ስራ ላይ አላሳለፍኩኝም ምክንያቱም ከፊሌ ጋር ብዙ ኤምባሲዎቹን ብዙ ጥረት አድርገውልኛል ብዙ ነገር ተደርጓል ያው ከፊሌ ጋር ያለው ነገር መፈተስ ስላልቻለ ተናዞሩም ስላላረገችልኝ አልመስጠት አልፈለገችም ኦኬ ስለዚህ ያው ኤምባሲው አጣሽ አው መጥቼ እርዳታ አድርጎልኝ ወደ ሀገሬ ምገባበት መንገድ አመቻችቶልኝ ወደ ሀገሬ ልገባ በቅቻለሁ በአሁን ሰዓት ዋው ደስ ይላል በእውነት ትላንትና ያየነው የሽኝት ፕሮግራም እንግዲህ ስላንቺ በደንብ ለመስማት ሞክረናል ያው አይተናልም እውነት እህት የሩስ ወይም ደግሞ በቅጽል ስሟ ጀሪ እሎ ይጠራታል እዚህ መጠለያ አካባቢ ያለሁትና ወንድሞች በጣም ደግና ለሰዎች አዛኝ እንዲሁም ደግሞ ያለምንም ክፍያና ያለምንም እርዳታ ለብዙ ጊዜ የመጠለያ ያሉ ወገኖችን በመርዳት በማስተባበር እንዲሁም በኮሮና ጊዜ በጣም ፈርቀዳጅ ሆነ ስራዎችን ሲሰራ የነበረች እህት ነች በነገራችን ላይ መልካም ስራ ለመስራት የሚያስፈልገው ልብ ነውና መልካም ልብ አድሏት ይሄን ለመስራት በቅታለች እንግዲህ ጥያቄዎቻችን ገና አልተነኩም እህት ጄሪ ወደ ስደት ለመምጣት ምን አነሳሳሽ ያው ወደ ስደት የመጣሁት እንደማንኛውም ሰው ሰርቼ ለመለወጥ ራሴን ለመለወጥ ቤተሰብን ለመለወጥና አላማጄ ነው የመጣሁት አንዳንዴ ያው ፈጣሪም ካልፈቀደ ያ ነገር ሊሳካልኝ እኛ ብናስብም የግድ ፈጣሪ ሊፈቅድ ስለሚችል አልፈቀደልኝም ፈጣሪ ስለዚህ በዚህም አላንሰኩም ኤምባሲውንም በጣም ነው ማመሰግነው የሁሉ ጊዜ ሳይሰለቸኝ ቀለበኝ ምን ይያለኝ እነሱ ጥሩ ስለሆኑ ነው እኔም እነሱ ጋር የቆየሁት እንጂ እንደማንኛውም ሴቶች ወጥቼ ጠፍቼ ምን ብዬ መስራት ይችላልው እሷ አማራጭ ጥሩ ስለላሎነ በዚህ በህጋዊ መንገድ ጉዳይን የተከታተሉልኝ ስለሆነ የሚቻል ከሆነ ቀጥቼ ልሰራማ ይቻል ከሆነ ሀገሬ ገብቼ መስራት ይችላልው እዚህ ስራ ተሳካልኝ የግድ ሀገር ላይ ስራ የለም ብዬ እዚህ እንት ማለት የለብኝ በህገወጥ ከመስራት ስለዚህ ሀገሬ ገብቼ ተሻለ ስራ መስራት ይችላልው ብዬ አስቤ ነው
ኦኬ ደስ ይላል። እንግዲህ ሀገር ላይ ሆነሽ ወደ ሳውዲ ለመምጣት ስታስቢ እንደው ስደት እንደዚህ ይሆናል ብለሽ አስበሽ ታውቂያለሽ? አይ ስደት ብዙ ከዚህ በፊት ወደ ሌላ ሀገሮች ሰርቻለሁኝና የስደት ውጣውረዱንም ሁሉንም ጥሩንም መጥፎውንም ሁሉንም አይተነዋል። ወደ ሌሎች ሀገር ሰርቻለሁ። አጋጣሚ በመጣውበት ታይም ላይ ሳውዲ አረቢያ ብቻ ነበር ክፍት ያለው ከአረብ ሀገራት እንጂ ቀደም ምርጫዬም አልነበረም። ባይዘው ወደ ሳውዲ አረቢያ ለመምጣት አጋጣሚ እዛ ክፍት ስለሆነ ሳውዲ ወደዚህ መጣውኝ። አብረውኝ የመጡ ጓደኞቼ እንደድል ሆኖ ነው ለሰባት ሆነን የመጣው። ስድስቱ በስራ ላይ ነው ያለው፣ ጥሩ ሁኔታ ላይ ነው ያለው። እንደድል ሆኖ ያልተሳካልኝ በዛ ደግሞ ስላልተጻፈልኝ ነው። አላዘንኩኝም፣ እግዚአብሔር ይመስገን። መልካም መልካም። ያው ደስ የሚል ቆይታ ነው እና አሁን እንግዲህ ወደ ኢትዮጵያ ልትገቢ ነው። ፕሮሰስሽ አልቋል ይመስለኛል። በዚህ ቀናቶች ውስጥ አጭር ጊዜ ቀናቶች ትገቢያለሽ። ወደ ሳውዲ ተመለሰሽ የመምጣት ፍላጎት አለሽ? በቀጣይ እድሉን ብታገኝ ወይም ደግሞ ቪዛ ቢኖር እውነቱን ለመናገር አሁን ብዙ ሌሎች ሀገርም አረብ ሀገራትም ብዙ አረብ ሀገራት ስለሰራውኝ ስላየውኝ አሁንም ሳውዲ ለመጥቼም ስላልተሳካልኝ ይሄን እዚህ ያጠፋሁበትን ጊዜ እዛ ሆኜ መስራቱ ከትንሽ ተነስቼ ትልቅ መድረስ እችላለሁ። እዚህ መስራት የሚችለውም እዛ ለመስራት ለወደፊቱ እግዚአብሔር ከፈቀደልኝ ትምህርቴን እየተማርኩኝ ስራ እዛ መስራት ነው የምፈልገው። አላውቅም፣ የፈጣሪ እንደፈቀደው ነው የሚሆነው። ግን በአሁኑ እቅድ የለኝም ተመልሶ መምጣት። ወደፊት ምን እንደሚገጥመኝ አላውቅም፣ ግን እዛ ለመስራትና ለመማር ነው ያሰብኩት። ደስ ይላል። እንግዲህ ያው ቆይታችን ደስ የሚልና አስተማሪ እንደሚሆን አልጠራጠርም። ስደት ላይ ያጋጠመሽ መጥፎም ይሁን ደግ ነገር ምን አለ? የተማርሽበት ነገር ከስደት መልካም ይሁን መጥፎ ነገር ምን አለ? መጥፎ ያው ያን አይደል መጥፎ ምሎ የለም። ያው ከስሬ ጋር ለመስማማት ተፈጠረ እንጂ የተለየ መጥፎ ነገር ከሰው ልጅ የተለየ የገጠመኝም ነገር የለም። የደረሰብኝም የአካል ጉዳትም የምንም ሳይኮሎጂም የለም፣ እግዚአብሔር ይመስገን። ሌላ ጥሩ ምረው ከስደት ለብዙ ነገር በህይወት ከምትኖረው ከምትማረው ይልቅ ስደት ለብዙ ነገር መዋደድን ትማራለህ። ከጓደኞች ጋር አብረ ሰው ሀገር ላይ ስትሆን ችግርን ሼር ትደራረጋለህ። ሁሉም ሰው መልካምም ሰው አለ፣ መልካምም ያልሆነ ያለ። መልካም ሰው የምታገኝበት መልካም ያልሆነ ሰው ብዙ ነገሮች ምትታዝብበትም ይኖራል። እኔ ጥሩ ጎኑን ነው ያየሁት። ጥሩ ጎን እንዳሌለው አውቃለሁኝ፣ ግን ጥሩ ጎንም በደንብ እንዳለው አይችበታለሁ። ብዙ ነገርም ተመሬበታለሁ። ለወደፊት ምን ማድረግ እንዳለብኝ ተመሬበታለሁኝ ብዬ ነው የማስበው። መልካም። አይ ጥሩ ነው። ስደት አስተማሪ ነው። ትምህርት ቤት ያላስተማረን ነገሮች ብዙ አስተምሮናል ስደት ላይ። ሰው ቤት ስንት አመት ሰራሽ? እዚህ ሰዎቹ ጋር ሰዎቹ ጋር የሰራሁት ሶስት ወር ነው የሰራሁት። አራት ወር ከምናምን እንደዛ ነው የሰራሁት። አራት ወር ነው የሰራሁት ሰው ቤት። አራት ወር ከምናምን እንደዛ ገደማ ይመስለኛል ባለሳሳት። ብቻ አመት ከአራት ወር ይሄን ከመጣሁ 11 ወር ኤምባሲ ነው የሰራሁት። ረጅሙ ጊዜ ሲወሰድኩት። ኦኬ መጠለያ ላይ ያው 11 ወር ሆነሽ። ብዙ ልጆች መሳፈርን ይፈልጋሉ። አንቺ ለምን ቆየሽ? ማለት ያው በአስቸኳይ ጉዳያቸው አልቆ በመጀመሪያ ጊዜ የቆየሁበት ምክንያት በመጀመሪያ የመጣሁበት ታይም የኮሮና በተዘጋበት ሰዓት ነው። ኤምባሲውም ዝግ ነው፣ ምንም አይነት እንቅስቃሴ የለም። ኤምባሲውም ከተከፈተ በኋላ ጉዳይን ኤምባሲው እየተከታተለልኝ ነበር። ከሴትዮዋ ጋር መክተብ አላመል እየተካሰስን ነበረ እና በዛ ምክንያት መክተብ አላመል ቀጠሮም ነበረን። ከሴትዮዋም ጋር በእንደዚሁ ከኤጀንሲዎቹ ጋርም ችግሩን ለመፍታት ስንሞክር በዛ አማካኝነት ነው ጊዜ ፈጀ እንጂ ሌላ ምንም አይነት ምክንያት የለም። ብዙዎቹ ወጥተው ከመጠለያ ብዙ ልጆች በአጭር ጊዜ ተሳክቶላቸው ወደ ሀገራቸው ይገባዋሉ፣ ወደ ስራ ይገባዋሉ። የኔ ደግሞ አጋጣሚ ጉዳይ ነው ወደኋላ ያስቀራኝ። እሺ እንግዲህ ያው ጥያቄዎቻችን አስተማሪና አዝናኝ እንደነበሩ አልጠራጠርም። በቆየሽባቸው ጊዜያት መጠለያ እንዴት አየሽው? የጅዳ ኤምባሲ መጠለያ ያው ብዙ ጊዜ ብዙ እህቶቻችን ሲታመሙም አባሰሪዎቻቸውም ሲባረሩም እንዲሁም ደግሞ ብዙ አይነት ችግሮች ሲደርሱባቸው መጥተው የሚያርፉበት መጠለያ ነውና የኢትዮጵያውያኖች በስደት የምንኖር ኢትዮጵያውያኖች የምናርፍበትን የጅዳ መጠለያ እንዴት አየሽው? እና እውነቱን ለመናገር ማህበራዊ ድረገጾች ላይ በብዛት ኤምባሲው ሲወቀስ እሰማለሁ። እኔ ግን ከመጣሁበት ቀን ጀምሮ ለ11 ወራት ስኖር ያየሁት፣ ምክንያቱም መጠለያ ውስጥ ብዙ አይነት ሰዎች ይመጣሉ፣ የታመሙ፣ አይምሯቸውን ይሳቱ፣ ከከፊላቸው ብዙ ነገር በደል፣ ደሞዛቸው ተከልክሎ ካለ ልብስ ምናምን የመጡትን እና ኤምባሲው እያበላ እያጠጣ የታመሙትን ምንም ገንዘብ ያሌሎች ባህርተኞች ምናምን ይመጣሉ፣ ከፊል የሌላቸው ወስዶ እያሳከመ በራሱ ብዙ እርዳታ እያደረገላቸው ልብስ ለሌላቸው እያለበሰ
እና ብዙ ማለት ነው ደስ የሚል ነገርና ጥሩ ነገር ነው የሚሰራው። ውጭ ላይ እንደሚወራ ሳይሆን በጣም ብዙ አይነት እስከ ብዙ ባህሪያቸው ባህሪ የተለያየ ሰው ይመጣል እና በሽታውም የተለያየ አይነት ይመጣል። ግን ያንን ትግስት አድርጎ አንዳንዶች ይወጣሉ እና እምቢ ብለው ምናምን የአእምሯቸውን የሚያም ግን ወጥተው እንደገና ተመልሰው ተቸግረው ምናምን እዛው መጠለያ ነው ዞሮ የሚመጡ ያኔ ዜጎች ናቸው እያሉ ሰብስበው እያበሉ እኛም እየተባበርን አብረን በጋራ በፍቅር የምንኖርበት ቤትና በጣም የሚናፈቅና በጣም የሚወደድ መጠለያ እንደሆነ እነግርሃለሁ። በዚህ አጋጣሚ ብዙ ነገሮች የተማርኩበት ብዙ ነገሮች ያየሁበት ነውና በጣም ነው ሙሉ መጠለያው። ያው የእናት ቤት ነው፣ በጣም የእናት ጓዳ ብለው የእውነት ደስ ይላል። ያው ከ11 ወራት ቆይታ በኋላ በመጠለያ እንደው በግልም ጉዳይ አንዳንድ ደግሞ ለማገልገልም በነፃ የሰብአዊ እርዳታ ለማድረግ አስበሽም በመጠለያ ላይ ቆይተሻልና አሁን ግን እንዴት ለመግባት አስበሽ በአሁኑ ሰዓት? ያው በአሁኑ ሰዓት በቃ ወደ ሀገር መግባት ስላለብኝ ወደ ቤተሰቦቼ ጋር መሄድ ስላለብኝ እዛ መስራትና መማር ስላለብኝ ያንን ወስኜ ወደ ሀገር ለመግባት የሚወሰንኩኝ። እዚህም ከከፊሎቼ ጋር እንድሰራ ሌላም ከፊል ተቀይሮልኝ እንድሰራ ኤምባሲው ብዙ ጥረት አድርጎልኛል። ግን አይኔ ብገባ ይሻለኛል፣ ገብቼ ሀገር የተሻለ ነገር ብሰራ ይሻላል ብዬ ኤምባሲው ምርጫዬን አክብሮ ወደ ሀገር መሄዱ ላይ ተስማምተን ወደ ሀገር ለመሄድ ወስኛለሁ በአሁኑ ሰዓት። ኦኬ። እንግዲህ ያው በቀጣይ ወገኖችንም ሀገርችንም ቤተሰቦችንም የምጠቅሚ በሀገርች ላይ ከዚህ የተሻለ ኑሮ እንደሚኖርሽ አልጠራጠርም። እንግዲህ ጥያቄዎቻችን ከሞላ ጎደል እየተገባደዱ ነው። እህታችንንም ያው ሰዓቷን ላለመሻማት ያክል ሀገር ከገባሽ በኋላ እንደው በሰፊው በአሁኑ ሰዓት እንደገባሽ ምን ለመስራት አስበሻል? ያው በአሁኑ ሰዓት እንደ ሄድኩኝ ዳይሬክት ሰራለሁ ብዬ ያሰብኩት ነገር የለም። ግን ብቻ ማንኛውንም ከኔ ጋር የሚሄድ ከትምህርቴም ጋር የማይጠረርብኝን ነገር የመስራት ሀሳብ አለኝ። ግን መጀመሪያ ሄጄ አሁን ያለበትን ሁኔታ ከጊዜ ወደ ጊዜ ነገሮች ሁሉም ይለዋወጣሉ እና ያንን ካጣራሁኝ በኋላ ተወሰነ ጊዜ ያው ቤተሰቦቼ ጋር ሆኜ እና የተመቸኝና የሚሆን ነገር ካገኘው እሰራለሁኝ፣ እማራለሁኝ። እንደዛ ነው ያሰብኩት። ምን ሳብጀክት ነው መማር የምትፈልጊው? እዛ ሄደሻ በፊት እውነት ለመናገር ጆርናሊስት መሆን በጣም እፈልጋለሁ እና ጋዜጠኝነት መማር እፈልጋለሁ። አሁን ሳ ግን ውጤቴ ለዛ ብቁ አይደለም፣ ግን እየተማርኩኝ አሻሽለዋለሁ ብዬ አስቤያለሁኝ። ውጤቴንም ማሻሻል ነው የምፈልገው። ካቆምኩበት መቀጠል እፈልጋለሁኝ እና ዚምባሲ ውስጥም ስትኖር መማር በጣም ጥሩ ነገር እንደ መማር ያስከብራል። መማር በጣም የተማርክ ስትሆን የበለጠ ህብረተሰቡንም ትረዳለህ፣ የበለጠ ስራህም ላይ ጠንካራ ያደርግሃል፣ ህይወትም ላይ ጠንካራ ያደርግሃል እና ያንን ተምር ያለውኝ እና ደስ ይላል። እንግዲህ ያው በትምህርትም ደግሞ እንጠብቃለን፣ እንግዲህ እንጠብቃለን። ስለ ጅዳ ኤምባሲ ስላለንበት ሀገር ጅዳ ኤምባሲ ምን የምትይው መልእክት አለሽ? ስለ ጅዳ ኤምባሲ የምለው መልእክት ያው ቀደም አንስቼዋለሁኝ በተደጋጋሚ እዚህ ስለሆንሽ ነው እንዳትለኝ ብቻ ያየሁትን ነገር ማለት ነው። ህሊናዬን የማይወቅስ ነገር ብዙ የማየውን ፌስቡክ ላይ የምትሳደቡ አጉል ቃላቶች ምናምን የምትናገሩ አንዳንዴ ቀረብ ብላችሁ መታችሁ እናንተ ጋር ስህተት አለ እዚህ ጋር አንተ ኤምባሲውን ስትወቅስ አንተ ምን አድርገ ነው አንተ ጋር ስህተት የለም ያንን ማየት አለበት። በስነግባር በተሞላ ሁኔታ መታችሁ እውነት ለመናገር ትክክለኛ መረጃ ይዞ ለመጣ ሰው ትክክለኛ ምላሽና ጥሩ ግንኙነትና ጥሩ ቤተሰባዊነት እንደ ኤምባሲ ወይ እንደ እንትን እንደ ቆንሶል ሆነው ሰው የሚያናግሩ ወይ ችግርን የሚረዱ አንተ በሰላማዊ መንገድ ከመጣ በጣም ቤተሰባዊነት እና ፍቅር በተሞላ ሁኔታ ኤምባሲዎቹ እንደሚሰሩ እውነት ለመናገር እወዳለሁ። ደስ ይላል፣ የእውነት ደስ ይላል። የኢትዮጵያ ኤምባሲ በተለይ በጅዳው ያለው ሁኔታ እኔ ቀረብ ብዬ ለማየት ሞክር ያለው እየሰሩት ያሉትን ነገሮች በጣም የሚደነቁ ናቸው፣ የሚበረታቱ ናቸው። ያው ሲያጠፉ አስተያየት በመስጠት እንደዚህ ደግሞ በልማትና ህዝቡን በመንከባከብ ላይ ደግሞ ችግሮችን ለመቅረፍ ሲሯሯጡ ስታይ ደግሞ እነሱን በማመስገንና ጥንካሬ እንዲሆናቸው እነሱን አይዲያ በማገዝ ማበረታታት ከጎናቸው ልንሆን ይገባል አለሁኝ። በመቀጠል እንግዲህ ሳውዲ አረቢያ ላሉት እህት ወንድሞችሽ፣ ስደተኛ እህት ወንድሞችሽ ምን የምታስተላልፊው መልእክት አለሽ? የማስተላልፈው መልእክት ቢኖር በሰው ሀገር ላይ ሲኖሩ ራሳቸውን ከብዙ ነገር ራሳቸውን ቆጥበው አንዳንድ እህቶቻችን አልባኔ ቦታ ላይ ሲወርቁ እናያለን እና መስራት እየቻሉ ማይሰሩ አሉ። ለወንዶችም ለሴቶችም ነው። ወንዶች በብዛት እዚህ ሀገር ላይ እንደማየው ቁጭ ብለው የሴትን እጅ የሚጠብቁ ወንዶች አሉ። ከሀገር እስከወጣን ድረስ ለመለወጥ ነው ራሳችን፣ ያችም ሴት ራሷን ልትለውጥ ነው የመጣችው፣ ወንዱም ራሱ ሊለውጥ ቤተሰቡን ሊለውጥ ነው። ሁሉም ወደ ስራ ተሰማርተው
ራሳቸውን እንዲለውጡና ከአልሆኑ ነገሮች ካልባኔ ነገሮች ራሳቸውን እንዲጠብቁ ነው የምመክረው። ኦኬ ደስ ይላል። እንግዲህ ያው እህታችን ምክሯን እንደምታዳምጡ ገምታለሁኝ። ግን አሁን በብዛት እዚህ ኤምባሲ ላይ ትላንት የተሸለብሽበት ትልቁ ምክንያት በሰራሹ መልካም ስራና በበጎ አድራጎት ያው እህት ወንድሞችን በማስተባበር በመግብን በተለያዩ ነገሮች እነሱን በማገዝ ደከመኝ ሰለቸኝ ሳትይ ከጎናቸው በመሆን ነውና፣ ከዚህ በፊት በበጎ አድራጎት ስራ ላይ ተሰማርተሽ ታውቂያለሽ? ያው እኔ ከቤተሰብ እንደወጣሁኝ ከትምህርቴ እንደጨረስኩ ነው ወደ አረብ ሀገር የመጣሁት። ወደ ሌሎች አረብ ሀገር ሰርቻለሁ ለ7 ዓመታት። ከዛም ባለሁበት ሀገር ማህበራዊ ኑሮ ጥሩ ነው፣ ከሰዎች ጋር ያለን ግንኙነት ጥሩ ነው። ግን በተለየ ሁኔታ ለሰው ያደረግኩት ነገር የለኝም። ግን እዚህ መጠለያው ስመጣ ብዙ በሽተኞችና ብዙ ራሳቸውን እንትን የማይሉ እህቶቼ ስለነበሩ እዛ ጋር አብረን ነው የምንበላው፣ አብረን ነው የምንጠጣው፣ አብረን ነው የምናድረው። ምንም የተለየ ነገር አላደረግኩኝም። ያው እንከባከባቸዋለሁ እንጂ እህትና አይነት እና ያው ዜጎቼም ናቸው። እኔም ነገ ምን እንደሆነ እንደዛች ልጅ እኔ አንድ ልጅ ታማ ብትመጣ እኔም ነገ እንደሷ ልሆን እችላለሁ። ያንን ከግንዛቤ በማስገባት ነው እንጂ ያው ሌላ የተለየ ነገር ምን። መልካም ደስ ይላል። እንግዲህ ያው ጥያቄዎቹን ያው ዝሮ ዝሮ ባለው ሁኔታና በምናየው ነባራዊ ሁኔታ ስለሆነ እንደው ባሰርም ይሁን በህመምም ይሁን በተለያየ ኬዝ እንደው ተጎድታ ከመጡ ህቶች በጣም የሚያሳዝንሽ ክስተት ያየሽው ነገር አለ? በጣም እንደው ሌሎችም እንዲማሩበት የሚያሳዝንሽ ክስተት ነበር? ባዘው መጠለያ ውስጥ የሚመጡ ህቶቻችን አብዛኛውን ተጎርተው ነው የሚመጡት። ጥቂቶቹ ናቸው በተወሰነ የተሻለ ሆነው የሚመጡት ማለት ነው። እና ለይቼ ይሄን ያህል ብዬ በቁጥር የምጠራል የለም። ግን እዚህ መጥቶ የሚገርም ነገር ተለውጠው የሚሄዱ ወደ ሀገራቸው የሚገቡ ተለውጠው ተሻሽለው አይምሯቸው ከኛ አንድ ላይ ሲቀላቀሉ ደስተኛ ሆነው ወደ ስራም የሚገቡ ወደ አገራቸውም ተሽሏቸው ለረጅም ጊዜ ታክመው መናገር የማይችሉ ልጆች ተናግረው እና ተፈውሰው ምናምን የሄዱበት አጋጣሚ አለ። ብዙ በጣም ልብ የሚነካ ነው መጠለያ ውስጥ ያለ። ግን እዚህ መጥተው ሳይሆን ሲመጡ በጣም ተጥለው መንገድ ላይ ወርቀው ከፊሎቻቸው ወይ እዚህ ኤምባሲ በራፍ ላይ ምናምን አምጥተው ጥለው ሄዷቸዋል። ባህርተኞች ምናምን ይመጣሉ። ግን እዚህ መጠለያ ውስጥ ገብተው የተሻለ ሁኔታ ላይ ሆነው ረጅም ጊዜ ቆይተው ወደ ሀገራቸው ይገባሉ፣ ወደ ስራም ይገባሉ። እና እጅግ በጣም ደስ ይላል። እውነት ደስ ይላል። ወደፊትስ እንደው ኢትዮጵያ ገብተሽ አሁን በበጎ ስራ ላይ ለመሳተፍ ፍላጎት አለሽ? ያው ባለኝ በጉልበቴ ይሄ ነው የምለው ካፒታል የለኝም ባይዘዌ። ግን በጉልበቴ ማንኛውም ሰው ብችል በቃ ሁሉንም እንደዚህ መታጠብ እርዳታ የሚያስፈልጋቸው ልብስ ማጠብ ምናምን እንደዚህ አይነት እርዳታ የሚያስፈልገውን ሰው ቢኖር ለመርዳት ዝግጁ ነኝ። እና በአቅምም ካለኝ በስራ ጥሩ ሆኜ ተለውጬ ካለውኝም በአቅም መርዳት ዝግጁ ነኝ። እንደ ፈጣሪ ፍቃድ ሁሉም ነገር ይሆናል። መልካም መስራት ለራስ ነው ሁልጊዜም። ያው በተቻለ መጠን መልካም ከመስራት አንቦዝን። መልካም መስራት እንዳልኳችሁ ከዚህ በፊትም እንደምናገረው ይዋ ሊደር እንጂ ነገ ጠዋት ተመልሶ ይመጣል። ምናልባት በእኛ እንኳ ባይመጣ በምንወልዳቸው ልጆች የልጅ ልጆቻችን ሁሉ ይመጣል። በምንሰራው ስራ ልክ ተመልሶ እንደሚመጣልን አልጠራጠርም። መልካምም ከሰራ እንደዛው፣ ክፋትም ከሰራ እንደዛው። በዚህ አጋጣሚ እህቴ ኢየሩስ ወይም ጄሪ ለካሊቲዮ ተከታታዮቻችን እንግዳ ሆነሽ ስለቀረብሽ ከልብ እናመሰግናለን። በመጨረሻ የምታስተላልፊው መልእክት? እኔም እንግዳ አድርገህ ስላቀረብከኝ እንደዚህ ያሳምረኝ በባህል ልብስ እጅግ በጣም ነው የማመሰግንህ ለስጦታውም። ሌላ የምለው ነገር ቢኖር ብዙ እህቶቻችንም እንደዚህ መልካም ነገር ላይ ቢሳተፉ ያን ያህል ሰራው የሚወራ ነገር አልሰራውኝም። በእርግጥ ማንኛውም ሰው ለዜጋው የሚያደርገው ነው። ማንኛውም ሰው አብሮ ሲኖር እንደዚህ ነገር አይቶ ዝም አይልም። መልካም ስትሰራ ብዙውን ጊዜ የውስጥ እርካታ ታገኛለህ እና ምንም ከክፍያም ከምንም በላይ በጣም ደስተኛ ትሆናለህ። ጭንቀት ቢኖር ምን ቢኖር በዛ በመልካም ነገር እነዛ የተጎዱ እህቶችን ስታይ እኔ ከእሷ የተሻልኩ ነኝ ብለ ህሊና ንጹህ እንደሚሆን ነው ነግረ ሁሌም መልካሙ ነው ሁሌም ቅኑ ነው የምለው። ደስ ይላል። ጥሩ ምክር ነው። እንግዲህ ያው እዚህ በነበርሽበትም ጊዜ ይሁን እንደው ለየት ባለ መልኩ ልታመሰግኙ የምትወጁ አካል ወይም ደግሞ ድርጅት ወይም ደግሞ ሰው ካለ?
ያው ኤምባሲውን ደጋግመሽ ተነ በመጀመሪያ ደረጃ ኤምባሲውን እጅግ በጣም ባጠቃላይሉን ማመሰግናለሁ። ቆንስል ዘውዲቱን ቆንስል ኖረልኝን እጅግ ሁለቱን በጣም አመሰግናለሁ። ሙልቃ እሷንም በጣም ነው ማመሰግናት። ሁሉንም ባጠቃላይ ኤምባሲው ለኔ ያለው ክብር ያለው ፍቅር ስለገለጸልኝ በትላንትና ሁለት ለዛ ክብር ስለበቁኝ አምባሳደሩን ጨምሮ ባጠቃላይ ሁሉንም እጅግ በጣም ነው ማመሰግናቸው። እግዚአብሔር ያክብርልኝ ነው ምለው። ሃይማኒታንም በጣም ነው ማመሰግነው። ኦኬ ያው እንግዲህ እስካሁን ስለነበረን ቆይታ ከልብ አመሰግናለሁ። ያው በመጨረሻ ደረጃ እኔም እህቴን የሩስን እንዲሁም ደግሞ እዚህ ቦታ ላይ መተን ኢንተርቪው እንድናደርግ የፈቀደልንን የጅዳ ኤምባሲ ሁሉንም አካላቶች ላመሰግን ወዳለሁ። እንግዲህ ሌላው ደግሞ ከካሜራ በስተጀርባ ካሜራማን ሆኖ ሲያግዘኝ የነበረ ወንድሜ አይመኒታ ከልብ አመሰግናለሁ። አይመኒታ ዲስክሪፕሽን ላይ አስቀምጣለሁ። እሱም በጣም የተቸገሩትና ወንድሞችን በመርዳት በእስር ቤት ላሉት ወንድሞቻችን እያደረገ ያለው ትልቅ ስራ ነውና ቤቱ ገብታችሁ አበረታቱት። በመጨረሻም አይመኒታ አንድ ሰርፕራይዝ አለኝ እያለ ነው ለእህቴ የሩስ። እስኪ እንግዲህ አይመኒታ ምን እንደሚል እንሰማዋለን። አይመኒታ ደግሞ ለእህታችን የሩስ የሆነ ሰርፕራይዝ አለኝ እያለ ነው። ምንድን ነው? እስኪ ከአቶ አይመኒታ እንስማ። እውነት በዚህ አጋጣሚ ቺን የመሰለች እህት እንዶ አላህ ፈጣሪ ስለሰጠን በጣም ነው የምናመሰግነው። በመሄዷ ደግሞ በጣም ነው የምናዝነው። እሷን ማን ይተካል? እሷን ተክቶ በኤምባሲው ዙሪያ ለወገኑ ለዜጋው ያለ ደሞዝ ያለ ብር ለህሊናው ለልቦናው ለፈጣሪ ብሎ የሚሰራ ሰው ማን ይኖራል ከዚህ በኋላ ብሎ ማሰብ በጣም ይከብዳል። ማንም እህቶች ብዙ ጊዜ አይታችሁ ከሆነ ከከፊሎቻቸው ጋር በሚኖራቸው ችግር አምልጠው ሌላ ቦታ በመሄድ የተበላሸ ህይወት ሲኖሩ የራሳቸውን ህይወት ሲያበላሹ ነው የምናየው። ነገር ግን እህታችን ያለምንም ደሞዝ ከአንድ አመት በላይ በአንድ ቦታ ተቀምጣ እህቶቻቸውን የተለያየ ጸባይ ያላቸውን ባለጉዳዮች እየተናደዱ እየተቆጡ እየተሳደቡ ያንን በትዕግስትና በዝምታ አልፋ ዛሬ ለዚህ ክብር በማብቃቷ በጣም ደስ ያለኝ። እንግዲህ ክብር አምባሳደሩ እጅግ ያላቀ ምስጋና ሲያቀርቡላት ነው ያየ ነው። ስታፉ አጠቃላይ በጣም በሚገርም ፍቅር ሲያሳያት ነው የነበረው። እኔ እንደውም ከዚህ በፊት የስታፍ አባል እንጂ እውነት በጎ ፈቃደኛ ሆና የምትሰራ አይመስለኝም ነበርና ያን አንድ ትልቅ ትምህርት ወስጃለሁ። ስለዚህ እህታችን በምትሄድበት ጊዜ ህይወቷን፣ ጊዜዋን፣ ወጣትነቷን ሁሉ ነገሯን ለዜጎቻችን በስደት ለሚገኙ ዜጎቻችን አሳልፋ የሰጠች ሴት በመሆኗ ያንን ውድ ዋጓን ደግሞ እኛ መንዝርን ልናልቃትን ልናከብራት ስለምንገባ በትናንትናው በአምባሳደሩም በምክትል አምባሳደሩም በቆንስል ጀነራሎችም ፊት ለፊት የተናገርኩት አንድ ነገር አለ። እሱም ምንድን ነው? የነፃ የትምህርት እድል በአይመኒታ ተዘጋጅቶላታል። ዲግሪም ማስተርስም የፈለገችውን እስከምትማር ድረስ አብሯት ይሆናል ማለት ነው። ከዛ በኋላ ደግሞ በምታቋቁመው የእርዳታም ይሁን እርግጠኛ ነኝ የሆነ ነገር እንደምታቋቁሚ ተስፋ አድርጋለሁ። ምክንያቱም ውስጥሽ ካለው መልካምነት የተነሳ ይዘሽው ለብቻሽ መቀመጥ አትችይም። ምክንያቱም ትልቅ ጽንስ ውስጥሽ ተጸንሷል። ያ ጽንስ ደግሞ ምንድን ነው? ሰዎችን መርዳት፣ ሰዎችን መንከባከብ፣ ለሰዎች መድረስ፣ ለሰዎች መፍትሄ መሆነውና ያንን እስክትወልጂ ወልድሽም እስኪያድግ ድረስ አይመኒታ በሚያስፈልገው በካፒታልም በምንም ይኖራል። እርግጠኛ ነኝ አቡ አሚራም ከእኔ ጋር ጓደኛዬ ስለሆነ እንደሚያገዝሽ ተስፋ አድርጋለሁ። ስለዚህ ሙሉ የትምህርት ወጪዋ በአይመኒታ ተሸፍኗል ማለት ነው። ይህ ለማለት ነው የወደድኩት። እውነት ደስ ይላል። እስኪ ጭብጨባ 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 እናንተ የምትከታ ይህን እኛም ደስ ብሎናል። ትልቅ እድል ነው በነገራችን ላይ። ያው ትምህርት እድል ከሌሎችም እድሎች በላይ የትምህርት እድል ቆንጆ ነው። እስካሁን አብረናችሁ የቆየ ነው እኔ ወንድማችሁ ኻሊድ መሐመድ አቡ አሚራ፣ እንዲሁም እህቴ የሩስ ጄሪ እና ወንድሜ አይመኒታ ናቸው። እስካሁን ስትከታተሉት የነበረው ይህን ይመስላል። ሁላችሁንም ላላህ ብዬ ወዳችኋለሁ። ለዩቲዩብ ቤታችን አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ እንዲሁም ከጎን ያለችውን የደወል ምልክት በመጫን ቤተሰብ ይሁኑ። መልካም ጊዜ ይሁን።